ሰላም ሰላም እንደምናላችሁ የቻናሌ ቤተሰቦች በእያላችሁበት ሁሉ ሰላምና ጤናን እመኝላችኋለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። የቻናሌ ቤተሰቦች እንግዲህ ሁላችንም YouTubeን በደንብ መስራት እንፈልጋለን። በYouTube ገንዘብ ማግኘት እንፈልጋለን። YouTube ምን ያህል ገንዘብ እንደሚከፍልም ማወቅ እንፈልጋለን። ያው ትክክለኛው መረጃ ግን እስከሚነግረን ሰው የለም ማለት ግምቶች ይቀመጣሉ። ትክክለኛ መረጃ የሚነግረን ሰው የለምና ስለ አከፋፈሉ ሁኔታና እንዴት እንደሚከፍል በመረጃ ቀጥታ እኔ እንዴት ሳንቲሙን YouTube እያሰበ እንዳለ ቀጥታ በራሴ ላይ ያለውን ላሳያችሁና መረጃውን ላካፍላችሁ ነው የመጣሁት። አብራችሁን ቆዩ። YouTube አከፋፈሉ ሁኔታ ብዙ ጊዜ እንደ ቪዲዮያችሁ ሁኔታ ይለያያል። እንደ ቪዲዮ ርዝመት፣ እንደ ቪዲዮ አይነት ማለት የቪዲዮ ታይፕ ስለምን እንደሰራችሁ በዛ መሰረት ነው YouTube የሚያስበው። ምክንያቱም YouTube ራሱ እንደማይከፍል ታቃላችሁ። Google ወይም Google AdSense እዛ ቪዲዮአችሁ ላይ ማስተዋቂያ ከተለቀቀ በኋላ ያንን ማስተዋቂያ በታየለት መሰረት ነው የሚከፍላችሁ። ምክንያቱም ካምፓኒዎቹ ለAdSense ማስተዋቂያዎቹን ሲለቅ እነሱ ይከፍላሉ። ከዛ ደግሞ YouTube ላይ በተለቀቀው መልኩ ለYouTube እና ለኮንቴንት ክሬተሩ ወይም ለYouTube ፔጁ ለYouTube አካውንት ባለቤት ይከፍላል ማለት ነው አካፍሎ። እና ይሄንን እንዴት ነው የሚያስበው? ምን ስንሰራ የተሻለ ይሆንልናል? ያንን ነው ማወቅ ያለብን ሁላችንም። እና እኔም ደግሞ እዚህ ላይ የሰራዋቸው ቪዲዮዎች ላይ ያንን ለውጥ በጣም አይቻለሁ። በሚገርም ሁኔታ የተለያየ ነገር መጥቷል። እኔ በጣም ነው የገረመኝ። እና ምን መስራት አለብን የሚለውን ራሱ የበለጠ ያሳየናል። አሁን YouTube ላይ ብዙ ጊዜ ትምህርታዊ የሆኑ ቪዲዮዎችን የሚሰሩ ሰዎች ጥሩ ክፍያ ያገኛሉ። በተቃራኒው ደግሞ ይሄ የመዝናኛ ስራዎችን የሚሰሩ ፕራንኮችን የሚሰሩ እነኚህ ድራማዎችን የፈን ነገሮችን የሚሰሩ ሰዎች በቪው ደረጃ ብዙ ቪው ያገኛሉ፣ ግን ክፍያው አነስ ይላል። ክፍያው አናሳ ነው። እንደውም በጣም ይለያያል ከትምህርታዊ ከሆኑ ቪዲዮዎች። ለምሳሌ የቴክኖሎጂ ቪዲዮዎች በጣም ተመራጭ ናቸው። የፊትነስ ቪዲዮዎችም እንደዛው ጥሩ ናቸው። ፊትነስ ማለት የስፖርት የሰውነት ቅነሳ እነዚህ እንደዚህ መሳሰሉ። የውበት መጠበቂያ ቪዲዮዎች አሪፍ ናቸው። የውበት ማለት የፀጉር ስራ፣ አንዳንድ የፊት ላይ ወይም ሰውነት ላይ ያሉ የተለያዩ የውበት መጠበቂያዎችን ማሳያ ቪዲዮዎች በጣም ጥሩ ናቸው። የምግብ ስራ ቪዲዮዎች ማለት ሼፍ ሆኖ የተለያዩ የምግብ አይነቶችን የሚያሳዩ ሰዎች ነኝም ጥሩ ናቸው። ምን ለማለፍ ፈልጌ ነው? በአጠቃላይ ወጥ የሆነ አሰራር የሚሰሩ ቪዲዮዎች አሉ፣ የሚሰሩ ኮንቴንቶች ማለት። ለምሳሌ ስለ ፀጉር ስራ በየቀኑ የሚያወራ ከሆነ አንድ የኮንቴንት ክሬተር የታርጌት ኦዲየንሱ ተመልካቹ ያንንም ቪዲዮ የሚከተል ተመልካች ወጥ ይሆናል ማለት። አንድ የሆነ ግሩፕ ነው የሚመለከተው። ሁሌም ስለ ፀጉር ማወቅ የሚፈልግ ሰው የፀጉር ስራዎችን ይከተላል። ስለዚህ ያ ቪዲዮ ሰሪ ሰው ሁሌ የሚሰራው ስለ ፀጉር ወይም ስለ ውበት ወይም ስለ ስፖርት ወይም ስለ ሆነ ትምህርት ከሆነ ሁሉ ጊዜ ስለዛ ስለሆነ YouTube ወይም ያ ማስተዋቂያ የሚለቀው አካል AdSense ሁሉ ጊዜ ተመሳሳይ የአይነት እንትን ማስተዋቂያዎችን በዛ ቪዲዮ መልቀቅ ይችላል ማለት ነው። በዛ ኮንቴንት ተቀላላ ይለቃል ማለት ነው። ስለ ቴክኖሎጂ ከሆነ ለምሳሌ የቴክኖሎጂ ካምፓኒዎች እነ Samsung ሊሆኑ ይችላሉ፣ እነ Apple የተለያየ ካምፓኒዎች በዛ ተመሳሳይ የሆነ ይሄ ሰው የኛን ፕሮዳክት ቢለቅልን የኛ ፕሮዳክት የሱ ቪዲዮ ላይ ቢታይ ብዙ ሰው ይመለከተዋል። የሚመለከቱት ሰዎች ቴክኖሎጂ ላይ ፍላጎት ያላቸው ሰዎች ናቸው ብለው ስለሚያስቡ በዛ ላይ የተሻለ ክፍያ ይከፍላሉ ማለት ነው። ስለዚህ YouTube ዝም ብሎ የተለያዩ አይነት ማስተዋቂያዎችን ከመልቀቅ ታርጌት ኦዲየንስ ያለውን ቪዲዮ በመምረጥ እዛ ላይ መልቀቅ ፍላጎት አለው ማለት ነው። ሌላው ደግሞ how to ቪዲዮዎች አሉ። how to do something, how to do how to ምናምን በቃ እንዴት YouTube ላይ
ገንዘብ ማግኘት እንችላለን? እንዴት በጉግል ገንዘብ መስራት? እንዴት እዚህ ላይ እንደዚህ ማድረግ እንችላለን? እንዴት አንን ሶፍትዌር መጫን እንችላለን? እንዴት እንደዚህ ሃው ቱ የሚባሉ ቪዲዮዎች አሉ። ሁሌ ሃው ቱ ቪዲዮዎች የሚሰሩ ከሆነ እሱም ልክ እንደ ትምህርታዊ አይነት ይዘት አለው ማለት ነው። ስለዚህ እዛም ላይ የተሻለ ክፍያ የመክፈል አቅም አለው ዩቲዩብ። ስለዚህ ይሄንንም ከግምት ውስጥ አስገብታችሁ ሁላችንም የሆነ ወጥ የሆነ ስራ መስራት እንዳለብን ነው የሚያሳየውና የተሻለ ክፍያ ያሳያል ማለት ነው። አንዱ የተሻለ ክፍያ ይከፍላል የሚለውን እኔ በራሱ ቀጥታ ያየሁበት ነገር ምንድነው? ለምሳሌ እኔ ቻናል ላይ ገብተን እዚህ ጋር እንደሚታየው አሁን እዚህ የመጨረሻዎቹ እዚህ 3 ቪዲዮዎች አካባቢ ላይ ምን አለ? አንዱ ቪዲዮ 617 ታይቷል። እዚህ ጋር ሳምሪ እና ፋኒ ሚስትራቸው ምናምን ምናምን የሚል 617። ከዛ ደግሞ ጌታቸው እጅጉ ወይም ባቡጂ 441። እዚህ ጋር ደግሞ ሃው ቱ ቪዲዮ አለ እዚህ ጋር ይኸውላችሁ፣ ሃው ቱ ሞኔታይዝ የሚልና ይሄ ደግሞ 911 ታይቷል። እና እነኚህ ቪዲዮዎች ሬታቸው በጣም ይለያያል፣ ያከፋፈል ሁኔታቸው በጣም ይለያያል። እና ይሄን ላሳያችሁ ነው የፈለኩት። እስቲ በመጀመሪያ አንዱ ቪዲዮ እኔ ለምሳሌ ከዚህኛው እንጀምር። ባቡጂ የሚለው ቪዲዮ አለ ለምሳሌ 441 እይታዎች አሉት። እዚህ ጋር ደግሞ $66 አይደለም 66 ሳንቲም ተገኝቶበታል ማለት ነው። ግን 441 ለምሳሌ ሳንቲሟ የመጣችው በ24 ነው። በ24 አፕዴት ተደርጋለች 66 ሳንቲም ትላለች። ቪው ደግሞ በ24 ስንት እንደነበር ነው? እሺ በ24 ተመሳሳይ ነው። በ24 440። ስለዚህ አሁን 440 ለ 440 66 ሳንቲም ለምሳሌ እዚህ ጋር 440 66 ሳንቲም ካመጣ 1000 ስንት ያመጣል ብለን ይሄንን አባስተን እናያቃለን ማለት ነው። ስለዚህ 1000 ሲባዛ በነጥብ 66 ሲካፈል ለ440 ይሆናል ማለት ነው። ከዛ በኋላ ይህም ማለት $1.5 አካባቢ በ1000 ቪው $1.5 አካባቢ ያመጣልናል ማለት ነው። ይሄ እንደዚህ ነው። ሁለተኛውን ቪዲዮ እኔ ደግሞ እዚህ ጋር ሳምሪና ፋኒ ሚስጥራቸው ተጋለጠ ምናምን የሚል ቪዲዮ አለ። ይሄ ደግሞ እዚህ ጋር $1.8 አምጥቷል። ቪው 617። የቀድሙን እንግዲህ አይታችሁ በ440.66 ሳንቲም ብቻ ነው። ስለዚህ አሁን ደግሞ 617 $1.88 አምጥቷል ማለት ነው። አሁን ይሄኛውንም እንስራው። እስቲ መጀመሪያ ትክክለኛውን ቁጥር እንወቅ። ለምሳሌ እዚህ በ24 ነው $1.88 ማለት ነው። ስለዚህ ቪዋችንም በ24 ስንት እንደሆነ እናያለን። ይሄ 617 በ26 ነው። እስቲ ወደ 24 እንመለስ። በ24 597። ስለዚህ 597 1000 597ቱ $1.88 ከሆነ 1000 ስንት ይሆናል ብለን እኔ ከዛ 1000 ሲባዛ $1.8 ሲካፈል ለ597 ቪው ያ ማለት ስንት ይመጣልናል? $3.14። ይሄ አሁን በጣም ጥሩ ሬት ነው። በ1000 ቪው $3.14 ማለት ነው። ይሄ በጣም ቆንጆ ሬት ነው። ስለዚህ የቅድሙ ቪዲዮ እና ይሄ ቪዲዮ ተመጣጣኝ ሳይዝ ነው ያላቸው፣ 10 ደቂቃ አካባቢ ናቸው። ግን የሚያመጡት ሬት ለየት ይላል ማለት ነው። የቪዲዮውን አይነት ሁኔታውን አይቶ ዩቲዩብ የሚሰጠው ሬት አለ ማለት ነው። ስለዚህ የቅድሙ $1.5 ነው፣ ይሄ ግን $3.14 ነው። ስለዚህ በጣም ይለያያሉ ማለት ነው። ያኛው አሁን 20000 ቪው ያኛው ቢያገኝ የሚያገኘው ዶላር $30 አካባቢ ነው። ይሄ ግን 20000 ቪው ቢያገኝ የሚያገኘው ቀጥታ $60 ነው ማለት ነው። በእጥፍ ይለያያሉ ማለት ነው። ስለዚህ በጣም ልዩነት አለው። አሁን እዚህ ወደ ሶስተኛውና በጣም ወደ አስገረመኝ ቪዲዮ ነው መጣላችሁ። ይሄ ቪዲዮ የሚገርማችሁ ነገር በጣም ሬቱ ለየት ይላል። ምክንያቱም ሃው ቱ ቪዲዮ ነው፣ ትምህርታዊ ነክ የሆነ ቪዲዮ ነው። ስለ ዩቲዩብ ነው የሚያስተምረው። ይሄን ደግሞ ብዙ ታርጌት ኦዲየንስ አለው ተብሎ ስለሚጠበቅ እነኛ ታርጌት ኦዲየንሶቹም የተሻለ ነገርን ያመጣሉ፣ ታርጌት ኦዲየንስ ናቸው ተብሎ ስለሚታሰብ ነው።
በጣም የተሻለ ክፍያ ያለው ማለት ነው። ለምሳሌ በ24 3 ዶላር ከ62 ይላል። እስቲ በ24 ያለውን ቪው ነይ። ይሄ በ26 ነው። በ24 881 881 ቪው 3.61 ዶላር ካመጣ 1000 ስንት ያመጣል? ስለዚህ 1000 ሲባዛ 3.61 ሲካፈል ለ881 ማለት ነው። ይሄ ማለት 4 ዶላር ከ10 ሳንቲም ያመጣል ማለት ነው። እንግዲህ ታያችሁ 4 ዶላር ከ10 ሳንቲም። ስለዚህ ማባዛት ነው። ሲባዛ ምን ያህል ተመንጥቆ እንደሚሄድ ማወቅ ነው። ስለዚህ ማባዣዎቹ ይወስኑታል ማለት ነው። የቪዲዮ አይነት ወሳኝ ነው። የቪዲዮ ርዝመትም እንደዛው። ቪዲዮ በጣም ረዘም ብሎ ብዙ ማስታወቂያዎች ውስጥ ሲለቀቁ የተሻለ ገንዘብ ያስገኛል ማለት ነው። ስለዚህ ሁላችሁም ዩቲዩብ ላይ ስትሰሩ አቋም ወስደን ምንድነው መምረጥ አለብን። ታርጌት የሆነውን ምን አይነት ቪዲዮ እሰራለሁ የሚለውን በስርዓት አይተን ነው መስራት ያለብን። 1000 ቪው ስንት ያመጣል የሚለውን ሁላችንም እንጓጓለን ለማወቅና ያንን ላሳውቃችሁ ነው የመጣሁትና የቪዲዮ አይነቶች እንደሚለያዩ የቪዲዮ ታይፕ ምን አይነት ቪዲዮ እሰራለሁ የሚለውን ሁላችንም መምረጥ እንዳለብንም ማወቅ እንዳለባችሁ ላሳውቃችሁ ነው የመጣሁት። ምክንያቱም ይሄንን በብልጠት ካልመረጥን የተሻለ ዩቲዩበር መሆን አንችልም፣ ገንዘብም በበቂ ማግኔት አንችልም ማለት ነው። ስለዚህ ምርጫችንን ማስተካከል ነው፣ ወጥ ስራ መስራት ነው። ይሄንን ላሳውቃችሁ ነው የመጣችሁት። ሁላችሁም መልካም እድል እመኝላችኋለሁ። ለሁላችንም የተሻለ ስራ እመኛለሁ። መልካም ስራ ይሁንላችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።